በኢትዮጵያ ቀይ መስቀል ማህበርና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር የሚዘጋጅ ሳምንታዊ ፕሮግራም ሰብአዊነት የበጎ ፍቃድ አገልግሎቶች ቀይ መስቀልና ማንነቱ ይዳሰስበታል። ህይወት ለህይወት ሰላም ጥንስጥልን ዘወትር በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው ህይወት ለህይወት የተሰኘው ፕሮግራማችን ነው። በሚኩ ሳምንት እንግዲህ ሰለሞን ይሄንን የህይወት ለህይወት የተሰኘ ፕሮግራማችን መጀመራችን አስመልክተን ከኢትዮጵያ ቀይ መስቀል ማህበር ኃላፊዎች ጋር ስለ ፕሮግራሙ አስፈላጊነትና አላማውን በተመለከተ ቆይታዎች አድርገናል። እንዲሁም ደግሞ ከአድማጮች ጋር እንዲሁ የተለያዩ ውይይቶችን ስናደርግ ነበር። የበጎ ፍቃድ አገልግሎት የሚሰጡትን ሰዎችን ማስገብተን እንዲሁ ተነጋግረን ነበር። በዛሬው ዝግጅታችን ደግሞ የኢትዮጵያ ቀይ መስቀል አመሰራረትና በእድገቱን ጊዜ ያከናወናቸውን ተግባራት የምንዳስስ ይሆናል። የኢትዮጵያ ቀይ መስቀል ማህበር የተመሰረተው በ1927 ሐምሌ 1 ቀን እንደነበረ የተለያዩ የታሪክ መዛግብት ያውሳሉ። ሐምሌ 8 ቀን 1927 ዓመተ ምህረት ኢትዮጵያ የጄኔቫ ስምምነቶችን ፈረመች። መስከረም 15 1928 ዓመተ ምህረት ማለት ነው። ኢትዮጵያ 48ኛው የዓለም ቀይ መስቀልና ቀይ ጨረቃ አባል ሆና ተመዝግባለች። በማህበሩ ለረጅም ጊዜ በአባልነትና በበጎ ፈቃደኝነት ሊያገለግሉ ሰዎችን አነጋግረን ነበር። ስሜ ስምን ጉልላት ይባላለሁ። ኢትዮጵያ ቀይ መስቀል ማህበር ውስጥ ላይዘን ኦፊሰር ነኝ። ኢትዮጵያ ቀይ መስቀል ማህበርን የተቀላቀልኩት በ1968 ዓመተ ምህረት ነሐሴ ወር ነው። ገና ትምህርት ቤት እያለሁ ክረምት ትምህርት ቤት ሲዘጋ አዲስ ከተማ ወክማ ውስጥ የታዳጊ ወጣቶች ስፖርት ክለቦች ነበሩ። እዛ ውስጥ እንሳተፍ ነበር እና ስለ ቀይ መስቀል ለማስተማር ሰዎች መጡ። እዛ ማስተዋወቂያ ለጠፉና ስለ ቀይ መስቀል ማወቅና ህይወት ለማዳን የሚያደርገውን ጥረት መርዳት የምትፈልጉ፣ መማር የምትፈልጉ፣ ቀይ መስቀልን ማወቅ የምትፈልጉ ባል ከጓደኞቼ ጋር እዛ ያንን አየንና ከስፖርቱ ወደ ቀይ መስቀል አዘነበልኩና እዛ ተመዘገቡ። ሉል መኮንን ትምህርት ቤት ነሐሴ ወር መጨረሻ ላይ ስልጠና ተሰጠን ለ32 ሰዓት። ያንን የመጀመሪያ ህክምና እርዳታን ተከታትለን እንደጨረስን የምስክር ወረቀት ተሰጠን፣ ተመረቅን። ከዛ በኋላ ነው የቀይ መስቀል ፍቅር፣ የቀይ መስቀል ስራ፣ የአሰራር ሂደቱ እየገባኝ እያየው ሲገነዘብ ወደዚህ እንዲመጣ ያደረገኝ የሳበኝ ማለቴ ነው። እና ቀይ መስቀል ሰፊ ስራ መስራት የሚችል ሁሉ አቀፍ የሆነ ለሰዎች ልጆች ሰብአዊ አገልግሎት የሚሰጥ ሰፊ ድርጅት ስለሆነ ያ እየሳበኝ ወደ ቀይ መስቀል እንድመጣ አድርጎኛል ማለት ነው። የኢትዮጵያ ቀይ መስቀል ማህበር በዛን ጊዜ ይሰራቸው የነበረው የመጀመሪያ ህክምና እርዳታ ስልጠናን፣ የአምቡላንስ አገልግሎትን እና ድንገተኛ አደጋ እርዳታዎችን በመስጠት እነኝህን በመሳሰሉ ስራ ሲሰራ እኛ የተሳተፍ ነው። በዛን ጊዜ በበዓላት ቀን የመጀመሪያ ህክምና እርዳታ በሚያስፈልግበት ሰዓት ለምሳሌ መስከረም 2 አካባቢ የተለያዩ ህዝባዊ በዓላት ባለበት አካባቢ የመጀመሪያ ህክምና እርዳታ በመስጠት እያንዳንዳችን ኪታችንን ይዘን አመራር በሚሰጡን አካላት እየተመራን ግን ነው የቆየ ነው። ቀይ መስቀል ሰፊ ስራ ስለሆነ በዚህ ላይ ለህዝብ የሚሰጠው ድጋፍ በተለይ ወጣቶችን በማደራጀት በጎ ፈቃደኞችን በማሰባሰብ በዛን ጊዜ ተሳትፈናል። ቀይ መስቀል በስፋት ባልታወቀበት ሰዓት ያንን ለማስተዋወቅ ጥረት አድርገናል። ወጣቶችንም እስከ ማሰልጠን ደርሰናል። በዛን ጊዜ በልደት አዳራሽ ከ6000 በላይ የመጀመሪያ ህክምና እርዳታ በማህበሩ ታሪክ ውስጥ ተመርቋል። ምናልባት ቅድም በርካታ ነገሮችን እንደሰሩ ነግረውኛል። የተሳተፉባቸው ገሮች አሉ? እነሱ ቢያነሱ ነው። እሺ፣ በጣም አመሰግናለሁ። እና 70 ዓመተ ምህረት ልጀምርልህ የቀይ ኮከብ ሁለገብ ጥሪ በነበረ ጊዜ በዛን ጊዜ ከፍተኛ ቁስለኛ ወደ አዲስ አበባ ውስጥ ባዶ ያሉት ሆስፒታሎች ይመጣ ነበር። እዛን የቀይ መስቀል ወጣቶች ተሰልፈው እርዳታ ማድረግ አለባቸው ተብሎ በክረምቱ ፕሮግራም ላይ እኔም እንደ እድል ሆኖ ራስ ደስታ ሆስፒታል ነበር የደረሰኝ። ትልቅ የህይወት ማዳን ስራ ሰርተናል። ሁለተኛው ብዙ ስራ የተሰራበት በ1977 ዓመተ ምህረት በሀገራችን በተከሰተው ድርቅ ምክንያት ጥቅምት 7 ቀን 1977 ዓመተ ምህረት ወደ ባቲ ነበር የሄድኩት። ከፍተኛ የሆነ የህይወት ማዳን ስራ ሰርተናል። ብቻ 1977 ሳስታውስ እኔ በጣም ትልቅ ሀዘን ነው የሚሰማኝ።
كولونيل دكتور مكون مولونا بالال يا موي حكيم نو يا سلكي مسكال يا وكوت مسرا زي ما تو كيسا سوا تاما تمرا حرر نسرا غدا هيجي يا سومالي طور ايتيبيا لامات كات يتزغا جمون مماوك اهون طورناتو بميكايد مزغي كمنا سلجا سلجي بالين يا موي على بنت يا تدرغ زغجيت يلمي ميتاي سلجي يا زغجيت على منورو تلك تكر نمي عمتا سلاوك من دنو من دارغو لن حكيمو چكار كليلو چبالو واشكات تنغاغره አስፈላጊ የሆኑትን ነገሮች ስለጥቆማ አድርገን ከመስካል ቢቋቋም አንዱ ብዙ ነገሮች ሊረዳ ስለሚችል አንዱ ዋንኛው ለኛ የደም አገልግሎት ይሰጣል የሚል ከኢትዮጵያ ከመስካል ማህበር አወቀ ስለዚህ ስለ ከመስካል ምንድነው ብለን ስንጠይቅ ከደም ባንኩ ያላነሰ የተለያዩ እንደዚህ አይነት መጥፎ ጊዜ ሰው ተባር ከመስካል የሚሰራው ስራ ለህብረተሰቡ በጣም ጠቃሚ ሆኖ ስለማመን እነሱ ደግሞ ያሉን ደም ባንኩን ለማግኘት ከመስካል ማህበር አቋቋም ስላሉ ከመስካል ማህበር አቋቋም እና ደም ባንኩን አቋቋምን በጦርነቱ ጊዜ ትልቅ አስተዋጽኦ አድርጌ ስለዚህ የዛን ጊዜ እኔ የማህበሩ ሊቀመንበር ነበርኩ ተመርጬ እና አምስት ዓመት እዛ አገልግዬ ነው በጦርነቱ ጊዜ ጥሩ አስተዋጽኦ ከመስካል ማህበር ያው ታሪኩ እንደሚያሳየው በአንድ ግለሰብ ማንድ በጦርነት አጋጣሚ ያባዩ ችግር ምክንያት ሐሳብ አቅርቦ የተመሰረተ ሄንሪቱና እናሱ ስላመነበት የዛን ጊዜ ጥሩ አገልግሎት ሰጥቶ የብዙ ሰዎች ሕይወት አድኗል። ስለዚህ እውነትም የሰው ሰራሽ ወይም የተፈጥሮ ችግር በደረሰበት ጊዜ ህብረተሰቡ ለዛ ቀደም ብሎ ካልተዘጋጀ ትልቅ ችግር ነው ያለው። እዚህ ሀገራችን ውስጥ በቀይ መስቀል ውስጥ በመሰራበት ጊዜ ብዙ አይቻልም። የህክምና የመጀመሪያ እርዳታ በስፋት ማስተማር የጀመረው ቀይ መስቀል በነጻ ወጣቶች ነው። የህክምና የመጀመሪያ እርዳታ አንድ በሽተኛ ሆስፒታል በራፍ ላይ ቢጎዳ የህክምና የመጀመሪያ እርዳታ አድርገው ሆስፒታል ውስጥ ገብቶ ሊድን የሚችልበት ደረጃ እንበል ደም ቢደማ ደም እየደማ የህክምና የመጀመሪያ እርዳታ ሳይደረግለት ደም እንደምንም ለመቀነስ ለማቆም ካልተመከረ ሆስፒታል በራፍ ላይ ሆስፒታል በራፍ ሆስፒታል ክፍል ውስጥ ገብቶ ሊታከም አይችልም ሊሞት ይችላል ከመቅጽበት ህይወቱ ሊያልፍ ይችላል። የቀይ መስቀል እርዳታ ምልሽ የህክምና የመጀመሪያ እርዳታ ከደረገለት ክፍልም ደሙን አቁ ረጅም መንገድ ቀን ሁለት ቀን ሶስት ቀን አራት ቀን ማጓጓዝ ይችላል። ስለዚህ የህክምና የመጀመሪያ እርዳታ በአፋጣኝ ወዲያውኑ የሚያስፈልግ ለብዙ ነገሮች አሉ። አስቸኳይ የሆኑ ወዲያውኑ ህይወት ሊያልፍ የሚችል ወይም የሰውየው አካለ ጎደሎ ሊሆን የሚችልበት የሚችል ሊበላሽ የሚችል ስለዚህ የህክምና የመጀመሪያ እርዳታ የሚለው ስሙ ቀለል አለ እንጂ የህይወት የማዳን እንግዲህ ሰለሞን ቀደም ብለን ከሰማናቸው ጉዳዮች በተጨማሪ የኢትዮጵያ ቀይ መስቀል ማህበር ጽያም የሚሰጣቸው አገልግሎቶች እጅግ በጣም በርካታ ናቸው። ከነዚህ መካከል በ1944 ገደማ የመጀመሪያውን የነርሶች ማሰልጠኛ ተቋም በቀድሞ አጠራር ቤተሳይዳ በአሁኑ ደግሞ የካቲት 12 የተባለ በሚጠራው ሆስፒታል ውስጥ አቋቁሞ እንደነበረና የተለያዩ ነርሶችንም ማሰልጠኑ እንደነበረ ከነዚህም ሰልጣኞች ደግሞ መካከል የቃኘው ሻለቃ ከተሰሰኘው የኢትዮጵያ ጦር ጋር ወደ ኮሪያ በመዝመት እዚያ ለነበረው ወታደር የመጀመሪያ ህክምና አገልግሎት እንዲሰጡ ተደርጎ እንደነበረ አንዳንድ ያየናቸው መረጃዎች የሚያሳዩን ነው የሚሆነው። የኢትዮጵያ ቀይ መስቀል ማህበር በ1962 ዓመተ ምህረት የደም ባንክን አቋቁሞ በርካታ ስራዎችን ሲሰራ እንደነበረ ነው። ለ40 ዓመት ያክል ይህን ስራ ሲሰራ ቆይቷል። ከዚሁም ጋር ተያይዞ ማህበሩ በተለያዩ ጊዜ በተፈጥሮም ሆነ የሰው ሰራሽ አደጋ ሲደርስ የሰዎችን ህይወት የመታደግ ሁኔታ ከፍተኛ ስራ ሲሰራ ቆይቷል። በተለይም የተፈጥሮ የምንላቸው በ1966 እና እንደዚሁም በ1977 በሀገራችን ረሃብና ድርቅ ተከስቶ ነበረ። በዛ ጊዜ ሰዎች የህይወት አደጋም ከፍተኛ ስለነበረ እነኚህ ሰዎች የመታደግ ሁኔታ የኢትዮጵያ ቀይ መስቀል ማህበር ካከናወናቸው ዋና ዋና ተግባራቶች አንዱ ነው። በጦርነትም ጊዜ በሀገራችን በተለያዩ ጊዜ እንግዲህ በዚህ 80 ዓመት ውስጥ የተለያዩ ጦርነት ተካሂዷል። እነኚህም ጦርነቶች በተነሱበት ጊዜ የሰዎችን ህይወት የመታደግ ሁኔታ በስራዎችን ሲሰራ እንደነበረ ከተለያዩ መዛግብት ማግኘት ተችሏል። አሁን በስፋት የሚታየው የነጻ የአምቡላንስ አገልግሎትም ደግሞ ቀይ መስቀል ከሚሰጣቸው አገልግሎቶች መካከል የሚጠቀስ ነገር ነው። ቀይ መስቀል በኢትዮጵያ ውስጥ በቆየበት በዚህ በ80 ዓመታት ጊዜ ውስጥ 5 ሚሊዮን የሚደርሱ የተመዘገቡ አባላትን ማፍራት ችሏል። ደጋለ ነክላከ ተዘጋስቶ የታደገ
የተከበራችሁ አድማጮቻችን እየተከታተላችሁት የምትገኙት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የኢትዮጵያ ብሔራዊ ሬዲዮ ነው። እንግዲህ ሰላሙን ቀደም ብለን ለመግለጽ እንደሞከርነው ባለፈው ሳምንት ከአድማጮቻችን ጋራ ሰባዊነት ምንድነው? ተግባራቶስ ምንድናቸው? የሚሉ ውይይት አድርገን ነበር። በዚህ ሳምንት ደግሞ የዛ ተከታይ ሆነው የኢትዮጵያ ቀይ መስቀል አመራሮች ሰባዊነት ምንነትና ተግባሮቹን አስመልክተው የሚሉን አለ። እሱን አድምጠን እንመለስ። ዶክተር አህመድ ረጃ ባላለሁኝ የኢትዮጵያ ቀይ መስቀል ማህበር የቦርድ ፕሬዚዳንት ነኝ። እንግዲህ የኢትዮጵያ ቀይ መስቀል ማህበር አንዱ ስራው የሰባዊነት አገልግሎት ነው። የሰባዊነት ለኔ ለሌላው ሰው መኖር ማለት ነው። ለሌላው ሰው መኖር፣ ለሌላው ሰው መርዳት፣ የራስን ጥቅም አሳልፎ ለሌላ መስጠት እና በበጎ ስራዎች በተፈጥሮም ይሁን በሰው ሰራሽ አደጋዎች የሚደርሱ ጉዳቶችን በሰባዊነት ለሌላው ሰው አገልግሎት መስጠት፣ ምንም አይነት አድሎ ሳያደርጉ በዘር፣ በቀለም፣ በሃይማኖት፣ በእድሜ፣ በሀብት ደረጃ ልዩነት ሳያደርጉ ለሰዎች ህይወትን መስጠት ማለት ነው። እና ህይወት ለህይወትም ያልነው ለዚህ ነው። በቃ ሰዎች ህይወትን ማትረፍ አለባቸው፣ ህይወትን ማዳን አለባቸው። እስከ ህይወት መስዋዕት ደግሞ የሚሰጡ በጎ ፈቃደኞችና አባላት አሉት ቀይ መስቀል። ያ ነው ለኔ ሰብአዊነት ማለት። ስሜ ሀጎስ ገመች ባላለሁ። የስራ ድርሻዬ በኢትዮጵያ ቀይ መስቀል ማህበር ምክትል ዋና ጸሐፊ የፕሮግራም ዘርፍ ኃላፊ ነኝ። ሰብአዊነትና በጎ ፈቃደኝነት በመሰረቱ ከሰብአዊ ማንነት የሚነሳ ሰው በመሆን ብቻ
ሰው ፍጥረት ውስጥ የሚገኝ ሐሳብ ነው። ስለዚህ ሰብአዊነት አጠቃላይ አመር ሆኖ አጠቃላይ ሐሳብ ሆኖ በጎ ፈቃደኛነት ደግሞ አፈጻጸም ነው። ሰብአዊ ማንነት በበጎ ፈቃደኛ ስራዎች ነው የምትገልጸው። ሰብአዊነት መንፈስ አይደለም። ሰብአዊነት ሐሳብ አይደለም። ሰብአዊነት አመለካከት ብቻ አይደለም። ሰብአዊነት አሳይ አመለካከትና ተግባር ነው። ስለዚህ ሰብአዊነትና በጎ ፈቃደኝነት ሰብአዊነት አመለካከት ሆኖ በጎ ፈቃደኝነት ደግሞ ሰብአዊ አመለካከት የምትተገብርበት ዋጋ የምትከፍልበት ግን ዋጋ ከፍለ ለሌሎች ለመርዳት ብቻ ሳይሆን አንተ የምትረካበት ተግባር ነው። አድማጮቻችን ቀደም ሲል እንግዲህ ሰብአዊነት ምን ማለት ነው የሚለውን የኢትዮጵያ ቀይ መስቀል ማህበር ኃላፊዎች ያጠቃለሉትን ሐሳብ ነው አድምጠን የተመለስነው። ፕሮግራማችን ላይ በርካታ አድማጮች በስቱዲዮ በቀጥታ ስልካችን በ0115526604 ላይ እየደወሉ አስተያየቶችን እየሰጡን ይገኛሉ። ተማሪ ያገኘው ደስታ ከጃማ ደውሎ ነበር፣ ፕሮግራማቸው እጅግ በጣም ጥሩ ነው፣ እኛም በተለያዩ ጉዳዮች ላይ እየተሳተፍን ነው ብሏል። ደሳለኝ ሙላቱም ደውሎ ነበር እንደዚሁ፣ በፕሮግራማቸው በጣም ጥሩ ነው ብሏል። አንቺም ጋር አስተያየቶች አሉ፣ ወደ አንቺ እመጣለሁ። ይፉ ከአዲግራት ደውሎ ነበር፣ ፕሮግራማችሁ በጣም ጥሩ ነው፣ እኛም በተለያዩ ሰብአዊነት ጉዳዮች ላይ እየተሳተፍን ነው፣ ወደፊትም እንሳተፋለን የሚል ሀሳብ አላቸው። ተማሪ ዮሐንስ ገበየውም ከጎንደር ጭል ጋር ደውሎ ነበር፣ አስተያየቱ በጣም ጥሩ እንደሆነ፣ ፕሮግራማችን በጣም ጥሩ እንደሆነ አስተያየቱን ሰጥቶናል። እኔም ጋር የተወሰኑ አስተያየቶች የሰጡ አድማጮች አሉ። ሰይድ መሐመድ ከአሶሳ፣ ጸጋዬ ከአርሲ ጎሎልቻ፣ ጀማል መሐመድ ከጉራጌ ዞን እንደዚሁ ደውለው በፕሮግራማችን ላይ አስተያየት የሰጡን አድማጮች ናቸው። ቀጣይ ፕሮግራማችን የሚሆነው እንግዲህ የኢትዮጵያ ቀይ መስቀል ማህበር ከሚያከናውናቸው በርካታ ተግባራት ውስጥ ቅድም እንዳነሳሁት የተጠፋፉ ሰዎችን የመገናኘቱ ጉዳይ ነው። በደቡብ ክልል አለታ ወንዶ አካባቢ እናትና ልጅ ለሀያ ዓመት ያክል ለ20 ዓመት ያክል ተጠፋፍተው ኖረው እንዴት እንደተገናኙ ሲገናኙ የነበረውን ስሜት ቀይ መስቀል እናትና ልጁን አገናኝቶ እንደዚህ አይነት ሁኔታ ላይ ሲገኙ ለቀይ መስቀል ያላቸው ለኢትዮጵያ ቀይ መስቀል ማህበርም ያላቸው ምስጋና የሰጡበት አጠር ያለች ፕሮግራም አለችን። እሷን አድምጠን እንመለሳለን። ሰነበች ወሰሀ እኔ ሳላውቅ ይዞ ሄደ አዲስ አበባ። በቃ በዛው ቀረች ቆየች። እኔ መቼስ ደህና ነኝ፣ ምን የምልኝ ሰው ጋጋሪ ነኝ። አሁን ሄጄ ሲጠይቅ አዲስ አበባ ይዞ ሄደዋል አሉ። በቃ ተውኩኝ። ደሞታለች ብዬ አልቅሰን ድምጧን የሚሰማበት ነገር የለኝም፣ አቅም የለኝም እንዳልፈልግ በቃ ተውኩኝ። ትቼ እያለ ቆየው ብለ እግዚአብሔር እየነገርኩ ታማሚ ነኝ፣ የሰው ቤት ለቃሚ ነኝ። መቼስ በምን አቅም እፈልጋለሁ ልጅ። በቃ ትቼ እያለ ገጠር ነው ወንድም አገኘ መጣ። የኔን ቃል ወሰደ፣ ጽፎ ወሰደ፣ እኛንም ፎቶ አንስቶ ይዞኝ ሄደ። በቃ ከዛ ነው ደሀቅ እንደቀማ ነኝ በምን እጠይቃለሁ፣ ምንም የለኝ። አሁን እሷ ስልክ ያላት ባል አግብታለች፣ በእሷ በኩል ነው ይሄ ሁሉ የተገኘ። እንደዚህ ነው ሄደችልኝ። ወላታ ድረሰው ለጌታ ብቻ ምስጋና ሰጣለሁ። ጌታዬ አንተ አምላኬን አቅም ደካማ ነኝ ምንም የለኝም፣ አንተ ፈልጌ አንጣልኝ ብዬ ለዚያ ሰቅዬ ነው ተውኩት። ቀይ መስቀል ስላገኘልዎት ምን ይላሉ? ገለታ ነው ምን አደርገዋለሁ፣ ምስጋና ብቻ ነው የሚሰጠን አቅም አለ። አረ ካሳ እድሜ በግምት ነው 27 ማለት ከእናቴ ጋር የተለያየ ነው። እንትኑን አላስታውሰውም። እናትሽ ጋር እንውሰድሽ ብሎኝ መጣ። አብሬ ከሰዎች ጋር መሄድ ነው የማስታውሰው። ከዛ በኋላ ያው እነዚያ ሰዎች ጋር እያደግኩኝ ከተወሰነ ጊዜ በኋላ የቤት ውስጥ ያለው ልዩነት አንዳንድ ነገሮች በሚፈጠር በሳት ላይ ቤተሰብ ለማወቅ ትግል አድርጌ ነበር። የዛኔ ያው እድሉ አልተሳካልኝም። በ96 ማለት ነው ይህንን ጥያቄ የነበረው። አሁን ግን እግዚአብሔር ይመስገን በአጭር ጊዜ በአሁኑ በዚህ አመት ነው የጀመርኩት ቀይ መስቀል አመልክቼ። በጣም ከባድ ነው። ብቻ እንደዚህ ብዬ መዘርዘር የምችለው ነገሮች አይደለም ብዙ ነው እና ብዙ ክፍተት አለ። ቤተሰብ ማጣት ብዙ ክፍተት ነው የሚፈጥር። ቀይ መስቀል እናሳውቅ እና እስቲ የሚሆነው ነገር አለችኝ። የእናትን ብቻ አቅ ነበረ በዛ ነገር ነው የዛሬ ውጤት ያዩት ማለት ነው። እግዚአብሔር ይመስገን በጣም ነው ደስ ያለኝ። ያልሞተ ሰው በህይወት ያለ ሰው
እግዚአብሔር ረድቶት ያገኛል ማለት ነው። ቤተሰብ ሁሉም ከእግዚአብሔር የሚሆነው ነገር ናቸው። እግዚአብሔር ነው ሰዎችን አስነስቶ የሰጠው። እግዚአብሔር ስም ይባረክ። ሌላ ምለው ነገር የለኝም። ሰለቀይ መስቀል ስም እጅግ በጣም ነው የማመሰግነው። እንጃ ከቃላት ያጥራኛል ማለት ነው። ቦታ ሰጥተው ብዙ ነገሮችን ኢንፎርሜሽን ተከታትሎ ይሰራየ ብሎ የቤተሰብ ዋጋ መክፈል ማለት በጣም ትልቅ ነገር ነው። በአሁኑ ሰዓት የራስ ሰው የራሱን ኑሮ ለማሻሻል የሚሯሯጥበት ጊዜ ከቤተሰብ ጋር ለማግኘት ይህንን ዋጋ መክፈላቸው እጅግ በጣም ነው ያስደነቀኝ።